ባህል ለአንድ ህዝብ መለዮ ነው። ይሄ መለዮ ደግሞ የሚገለጸው በአመጋገቡ በአምልኮቱ እና በአለባበሱ ያደገ ሲሄድ ደግሞ በእውነት በስነ ጽሁፉ በሳይንስ እና ቴክኖሎጂ በእነዚህ ሁሉ የሚገለጥ ነው። ትልቁ ነገር የቅድም የተነጋገርንበት የቦታ ፍቅር የቦታ ስሜት እና እነዚህ ባህሎች አንድን ህዝብ ከሌላው ልዩ ስለሚያረጉት በእውነት የበለጠ ልንጠቀምባቸው ይገባልና ዚሲያትል እንኳን የኢትዮጵያን ምግብ ይሁነኝ ብለው በፕሮግራም የሚመገቡ ብዙ አሜሪካውያን ሌሎችም ዜጎች አሉ። ስለዚህ ያ ኢትዮጵያን ልዩ የሚያረጋት ነው። አሁን ለምሳሌ በቅርቡ አንዲት ልጅ ከ10 ሚሊዮነር አንዱ የሆነች ኤልሳቤት ጋዜጣ ላይ ወጥቶ ነው ያየሁት። ዚሲያትል የሚታተም የባህል ጫማ አሰራር ጀምራ ባለሙስ እየሸጠች ያንን ባህላዊ የጫማ ስራ እያሳደገችና ራሷም እየተጠቀመች ነው። ስለዚህ ባህል ማለት አመጋገብን ይጨምራል፣ የአለባበስን ይጨምራል፣ ቀደም እንዳልኩት የመጫማያውን ነገር መጥቀስ ይቻላል እና አምልኮትን የሙስሊምም የክርስቲና ማምልኮ ባህላችን ነው። እንደውም ቅዱስ የሆነ ባህላችን። ስለዚህ በእነዚህም አካባቢ የሚገለጡ ነገሮች ኢትዮጵያውያንን አንድ የሚያረጋቸው እና የራሳቸውን ሃይማኖት የራሳቸውን መለዮ የተከተሉ ኢትዮጵያ የምትለውን ማሰባሳቢ ሀገር በእውነት ክልል መኩሪያቸውና ጥላቸው ሊያረጉ ይገባል ብዬ አስባለሁ። ምንም የኢትዮጵያ ባህላችን የሚያኮራ ነው እና ደስ የሚለው አሁን ቤተክርስቲያን ሲሄድ ወይም እንደናንተ ያሉ ወጣቶች መንገድ ላይ ሳገኝ ግርማ ቢሆንም አንድም ግርማ የሚብለው ወዳው ብቻ ጋሼ ይጨመርበታል ወይም እንደዚህ ይላል እና አክብሮቱ ትልቅ ነገር ነው። እምነታችን እስላም ምንሆንን ክርስቲያን የምንችለውን ሞክረን ከዛ በኋላ ወደ ላይ እናመለክታለን ምንም አይነት እምነት ቢኖር እና እርስ በርስ መከባበርና መረዳዳት አለ። ያልተቀየሩ ብዙ ነገሮች አሉ። እኛ ስንመጣ በተለይ ከዋናነት አይደንቲቲ ነው ምንነት ወይም ደግሞ ማንኝ ነኝ የሚለው ጥያቄ እኛ ስንመጣ ምንም ችግር አልነበረም። ኢትዮጵያዊ ነን በቃ እሱ ነበር መታወቂያ። እዚህ ስትመጣ ግን ያ አይደንቲቲ አይሰራም። ይሄ እዚህ ህብረተሰብ ውስጥ ያለ ጥቁር ወይም ነጭ ነው። ጀርመን ነኝ ብሎ በጀርመንነቱ እየኮራ ቢመጣ አንዱ እዚህ ሀገር ዋጋ የለውም። ነጭ ዋይት ማን ነው የሚባለው። ከአፍሪካም ደግሞ ናይጄሪያዊ ነኝ፣ ዩጋንዳዊ ነኝ፣ ኢትዮጵያዊ ነኝ፣ ኬንያዊ ነኝ ብሎ ቢመጣ እዚህ ሲመጣ ያ ሁሉ ፎርሽ ይሆናል። በተለይ ደግሞ ሁለተኛው ጀነሬሽን ሲመጣ፣ ሶስተኛው ጀነሬሽን ሲመጣ አፍሪካን አሜሪካን ነው የሚባለው። ጥቁር እና ነጭ ተብሎ ነው አይደንቲፋይ የተደረገው ማለት ነው። ህግ ተደንግቆለት ምናምን ብሎለት። ሌላው ምክር ለእናንተም በወጣትነታችሁ ለቤተሰብም ደግሞ እንደ ቤተሰብነት መሰጠው ምክር ምንድን ነው? የእናንተ እድሜ ያለበትና እናንተ ሁኔታ አሁን በጣም የተለየ ነው። እናንተ የ21st century ናችሁ። በሴልፎን ሁሉን ነገር እዚህ ቁጭ ብላችሁ ኮሚኒኬት መደራረግም ትችሉ ነበራችሁ። በእኛ ጊዜ እንደሱ አይነት አልነበረም። የቤተሰብ ደግሞ ሁሉ ኢሚግራንት ቤተሰብ ከኔ ጀምሮ የምንፈልገው የእናንተን ሳክሰስ ነው። ምናልባት የእናንተን ሁኔታና የእናንተን ችግር ላንረዳ እንችላለን፣ ግን የምንጠብቃችሁ የምንከባከብላችሁ ወደ ሌላ መጥፎ መንገድ ውስጥ እንዳትወድቁ ወደ ድራግ እንዳትገቡ
ትምርታችሁን አላማችሁን ዳትስቱ ነው ሁሉ ግዜ ጭንቀታችን የቤተሰብ ሲኮን እና ምናልባት አንዳንድ ግዜ የቤተሰብ አመለካከትና የእናንተ አመለካከት አብሮ ሊሄድ አይችልም እና ሁሉ ግዜ ቤተሰብ የሚነግራችሁ ምናልባት ኮንሰርቫቲቭ አይዲያ ሊሆንባችሁ ይችላል ግን ከኤክስፒሪየንስ ነው የምንመክራችሁ ከመጥፎ ነገር እንድትርቁ ነው የምንመክራችሁ ያንን ለማድረግ ደግሞ ግልጽ መሆን አለበት ቤተሰብም ደግሞ የእናንተን ሁኔታ መረዳት መቻል አለብን ያንን ማድረግ የሚችለው ምንድን ነው ኦፕን የሆነ ኮሚኒኬሽን ሲኖረን ነው እዚህ ያለን ኢትዮጵያውያን የመጣንበትን ሳንዘነጋ ትልቅ ባህል ያለው አገር ነው አገራችን የነበረውና ከዛ ለ3000 ዓመት የነበረ ሲተላለፍ የቆየ የባህል ቅርስ በአንድ ጊዜ ተለውጦ እንዳይቀር ያንን ቀጣይ እንዲሆን እንድንኖረው ያስፈልጋል ያለን አሁን ለምሳሌ ኢትዮጵያኖች በትህትናቸው የታወቁ ናቸው በሄዱበት ቦታ ያዚህ መተን የተማር ነው አይደለም ይዘነ የመጣ ነው ኢትዮጵያኖች ደግ ናቸው ርህሩ ናቸው ኢትዮጵያኖች እንዲህ ያሉ ነገሮች ሰላምተኞች ናቸው እንዲህ ያሉ ነገሮች ተቋርጠው እንዳይቀሩ እዚህ ያለውን ባህል ብቻ በመያዝ የወላጆችን የአያቶች የቅድመ አያቶችን ቅርስ ተረስቶ እንዳይቀር እያንዳንዱ ወላጅ ያንን ለልጁ ማውረስ ኃላፊነት ያለበት ይመስለኛል። እዚህ ሀገር መኖር ማለት ወይንም እዚህ ሀገር መወለድ ጭራሽ የወላጆችን ባህልና ቅርሳቸውን መርሳት ማለት እንዳልሆነ እንደ አሜሪካኑ ምንኖር ግን ያ መሰረታዊው የወላጆች ባህል ቀጣይነት እንዲኖረው ጥረት በወጣቱም በወላጆችም በኩል ቢደረግ ጥሩ ይመስለኛል። የሚዲያ ስራ አዲስ ነው ለኢትዮጵያውያን ለወጣቱም ሆነ ለሽማግሌው ግን አሁን የመጀመሪያ ትውልድ ናችሁ እናንተ እዚህ የተወለዳችሁት ታሪካችሁን ካሁን ጀምሮ እየተቀረጸ መቆየቱ ትልቅ ስጦታ ነው ጥሩ ነገር ነው የብዙዎቻችን አሁን ቅድም የጠየቅሽኝ ሲያትል የዛሬ 30 አመት እንዴት ነበር እንዳልሽው ተቀርጾ ቢሆን ኖሮ ያስፈልግም ነበር ይሄ እንዳይሆን እናንተ ገና ካሁን ታሪካችሁን እድገታችሁን ትምህርታችሁን እንዲህ በፊልም እየቀረጻችሁ እያቆያችሁት ነው ይህ ትልቅ ስራ ነው እንዳታቋርጡት ግፉበት ሌላውም ከዚህ ሊማር የሚችለው ነገር ብዙ ይኖራል የሚከተለው ትውልድ እናንተ እንዴት እንዳደጋችሁ አይጠይቅም ይሄን ተታችሁለት የምትሄዱትን ቅርስ እሱን በማየት ብዙ ሊማር ይችላል ብዬ አስባለሁ ግልጽ ነው ወደ ሀገራችን መለስ ስንል የኛ ህዝብ የብዙ ቋንቋ ባለቤት ነው የብዙ ብሔርና ብሔረሰቦች ባለቤት ነን እና ይሄ ደግሞ ለኛ ልዩ የሚያረጋን ነው ሌሎች ሀገሮች ሊኖች አለ በእኛ ህዝብ ዛት ኖሮ የተወሰነ ብቻ ጥቂት ብሔርና ባህል ያላችሁ እኛ ደግሞ ብዙ አለን ስለዚህ ይሄ ዩኒክ ያረጋናል ልዩ ያረጋናል ያ ደግሞ የራሴም እንግዲህ እንደምታውቁ አንዳንዶቻችሁ በባህለ ውዝዋዜ አካባቢ የራሴ ኢንትረስት አለኝ እና ይሄንን በተለይ ልጆቹ ለማስተላለፍ ማረጋው ጥረቶች አሉ። አልፎ አልፎ አሁን ትንሽ ጊዜ ባይኖርኝ በፊት በተለይ እናስተምር በነበረበት ሰዓት እነዚህ ውዝዋዜዎች ለማስተማር ብዙ ጥረት እናደርግ ነበር። አልባሳት ልብሳችን ሁሉ ዩኒክ ነው። ብዙ አይነት አለን እንደምታውቁት። እና እነዚህ ነገሮች በጣም እኛን ልዩ የሚያረጋን ነገር ነው። በተለይም እንግዲህ ከኛ ኮሚቴ ወጣ ብለን ሌሎች ኮሚቴዎች ጋር ስንሄድ እኛን ሲመለከቱ ወደ ኋላ ሲመለከው እኛን ሲያዩን ለነሱ ልዩ ነው የሚታያቸው። ይሄ ሁሉ አይነት የባህል
ሀብት ያለን መሆናችን ሲገነዘብ በጣም ደስ ይላል። ካበላል አንጻር ለምሳሌ ልዩ ልዩ ምግቦች አሉ። ያው በዚያ ሀገር በጣም ተወዳጅነት ተረፈ ነው። በተለይ በሲያትል ሬስቶራንት አካባቢ ብንሄድ አብዛኞቹ ተመጋቢዎች የዚያ ሀገር ተወላጆች ናቸው፣ ከኛም በላይ ማለት ነው። ስለዚህ እንደዚህ ነገሮች በጣም ጥሩ ነገሮች ብለን እናምናለን። ወጣቶቹም እንግዲህ ወደ ሀገር ቤት ተመልሰው ማያውቁ ከሆነ ሄዶም ይሄን ባይናቸው ሲያዩ እንደውም ከዚህ የበለጠ እንዴት አስደሳች እንደሆነ መገንዘብ ይችላሉ። እና እዚህም ያው እንግዲህ ይህንን ባህላችንን ለማጠናከር ብዙ ጥረት እናደርጋለንም እያደረግንም ነው። ሰብና በልጆች መካከል ያለውን ልዩነት እንዴት መቅረፍ ይቻላል? ልዩነት በነገሩ መጥፎ ሆኖ አይደለም። አንደኛ ቤተሰብ የራሱን የተማረው ያወቀው ባህል አለ፣ ልጆች ደግሞ እዚያ ሀገር ሲያድጉ የራሳቸው ባህል ሁኔታ አለ። እና የሁለቱ ሁኔታዎች መገናዘብና የመወያየት ነው። እንግዲህ መወያየት ስንል በምን መልኩ መወያየት ይችላሉ የሚለው ጥያቄ ሊነሳ ይችላል። አንደኛ ግን በቤተሰብ ውስጥ ቤት ውስጥ ራሱ ቤተሰቦች ከልጆቻቸው ጋር በውይይት የበለጠ አንዳንድ ነገሮች መፍታት ይችላሉ። እርግጥ ስራ ባህሪም ይከብድ ይሆናል። ብዙዎቹ ቤተሰቦች በሩጫ አለም ነው ያሉት ቤተሰብን ቤት ሁኔታ ለማሳካት። ግን ማንኛውም ቤተሰብ በተቻለ መጠን ምን ትንሽ ጊዜም ቢሆን ወስዶ ልጆቹን የበለጠ የማናገር ሁኔታ ቢፈጠር ጥሩ ነው። የበለጠ መረዳት ይችላሉ ሁኔታዎችም ማለት ነው። እኔ እንደማየው ከሆነ ልጆቻችን በሁለት ዓለም ውስጥ ነው ያሉት እና ከኢትዮጵያ መጣን ወላጆች የሆንን በሙሉ ልጆቻችን እንደኛ እንዳደግ ነው እንዲያርጉ ኤክስፔክት እናደርጋለን እና የልጆቻችን ሊችሉ ወይም ሊሆን የሚችለውን ኦፖርቹኒቲ ምስ እናደርጋለን። ከትምህርት አንጻር ቢሆን ከስራ አንጻር ቢሆን እኛ ብዙ ጊዜ የምናውቀው ምንድን ነው፣ ጥሩ ስራ ሙያ የሚመስለን ዶክተር መሆን፣ ኢንጂነር መሆን፣ ጠበቃ ሎየር መሆን አይደለ? ከዛ ውጭ ያሉ አረምን ነው እንባላለን። እና ግን ልጆቻችን ያ ፓሽን ካላቸው ያ ከሆነ ኢንትረስታቸው፣ ለምን ልጆቻችን በዛ ኢንከሬጅ አድርገን እንዲሰማሩ በዛ እንዲበረቱ ማበረታታት ስንችል ግጭት ይኖራል ማለት ነው። ልጇን ነገር ይፈልጋል፣ እናት አባት ሌላ ነገር ይፈልጋሉ። እና ያ ስህተት ነው ሳይሆን ልጆቹን ደግሞ እንትን ማለት ያስፈልገናል ይመስለኛል። በተረፈ ደግሞ ጠንካራው ደግሞ ጎናችን ምን የመሰለ በጣም ሪች የሆነ ካልቸር አለን እና ያንን ብዙ ሰው እንደሚጥር አውቃለሁ ለልጆቻቸው ያንን ለማስተላለፍ። ግን እንደገና እንዳልኩት ደግሞ በህብረት ያንን ለማስተላለፍ ብንችል ልጆቹ ቤታችን ብቻ አይደለም ቡና የሚፈላው ሁሉ ሰው ያደርገዋል ብለው ቢያምኑ፣ ቤታችን ብቻ አይደለም እንጀራ የሚበላውና ቋንቋችን የሚነገረው ግን ኮሚኒቲያችን በሙሉ ያደርጋል ብንል የሚቀጥለው ጀኔሬሽን ከዛ በኋላ ያለው ጀኔሬሽን ያንን መቀጠል ፍላጎት ይኖረዋል። ብዙ ጊዜ እንሰማለን ባህል የለንም ምን የለንም ይላሉ የዚህ ሀገር ተወልደው ያደጉ ሰዎች። የእኛ ልጆች የሚቀጥለው ጀኔሬሽን እንደዛ እንዳያስብ ለማድረግ የእኛ ባህል ምን ያህል ሪች እንደሆነ ልጆቻችን እንዲያውቁ ማድረግ ያስፈልገናል። ና እሱ ፓርት አይ ቲንክ በጣም ጠንካራ የሆን ይመስለኛል ለማስተላለፍ ብዙ ሰዎች እየጣሩ ስለሆነ። የሰው ልጅ ብዙ ነገሮች ውስጥ ያልፋል። የምትደክሚው አንድ ነገር ሳይመችሽ ሲቀር ነው፣ ጥሩ ሳይሆንልሽ ሲቀር ነው። ያንን ሰዎች እንደ ደካማ ብለው ያውታል። እኔ ግን እንደሱ አላየውም። አንዳንድ ጊዜ እንትን ይሆንብሻል፣ ነገሮች ሳይሳኩ ይቀሩና ያሰብሽው ነገር ሳይሆን ከአቅምሽ በላይ ይሆንብሽና ስትጎጂ ትደክሚያለሽ ማለት ነው። በተረፈ ጠንካራ ግን ይሄ ህዝብ በጣም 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 ጠንካራ ህዝብ ነው የኢትዮጵያ ህዝብ። ከዛ ከሀገሩ ወጥቶ ሁሉን ነገር ትቶ እዚህ መጥቶ ከዚህ ህዝብ ጋር ተወዳድሮ ያለው ልዩነት በጣም ትልቅ ነው። እዚህ ሀገር ያደገ ልጅና ኢትዮጵያ ያደገ ሰው በጣም ልዩነት አለው። በተለይ ብዙ ሰዎች ከባለ ሀገር ሁሉ የመጣናለን ከኢትዮጵያ ውስጥ ማለት ነው። እነኚህ ሰዎች እዚህ መጥተው ቋንቋ ተምረው ብዙ ትምህርት ቤት ሄዶ ራሱን አሻሽሎ ስራ ይዞ አንድ ስራ አይደለም ሁለት ስራ እየሰራ ቤት ገዝቶ ቢዝነስ ገዝቶ ልጆቹን አስተምሮ እንትን ይላል ይደክማል። እና በጣም በጣም ጠንካራ ህዝብ ነው። ይሄው ደግሞ ጉዳት አንድ ሰው ሲደርስበት ህዝቡ ይደርስለታል። ሰው ሲሞት እንዴት ነው የሚኮነው ታያላችሁ። ሰው ሲታመም እንዴት ነው የሚኮነው ታያላችሁ። ይሄ ጠንካራ በጣም ጥሩ ነገራችን ነው። መረዳዳት የሀገራችን ባህላችን ነው። እዚህም ሀገር አሁን የምናየው ነገር ነው። ስለዚህ ብዙ ጠንካራ ነገሮች አሉን እንጂ ደካማ ነገሮች አሉን ብዬ እንትን አልልም። እሱ ከጊዜ ጋር አብሮ እንትን የሚል ነው። ሁሉም ሀገር የራሱ ባህል የራሱ ለየት ያለ ነገር አለው። እኛም ያው ቅድም እንዳልኩት
ጥሩ የኢትዮጵያዊነት እንት ማለት ኢትዮጵያዊነትን ማወቅ መኩራት በራሳችን ቀደም እንዳልኩት የጦርነቶችን ያሸነፍናቸው ያድዋ ጦርነት ማሸነፍ ለኛ ትልቅ ነገር ነው። የጥቁር ሀገር የመጀመሪያው የጥቁር ሀገር በነጮችን አሸንፎ የታወቀ ሀገር ነው። ሁለተኛ ነገር ደግሞ ህዝባችን የራሱ የልብሱ ይሄውን መታወት እኔ ያገሬ ልብስ ነው ልብስኩት ዛሬ ለእናንተ ስል ነው ይሄን ለብሼ የመጣሁት ማለት ነው። ያኮራኛል እሱ በመለብስበት ጊዜ ኩራት ይስማኛል። ምግባችን ለየት ያለ ነው። የኛ ምግብ አሁን እንደውም ይሄ ሆሊውድ ሁሉ ገብቷል አይደል? ጤፍ ስለ ጤፍ ሰምታችሁ እንደሆነ አሁን እኛ ሀገር እየተወደደ ነው። ህዝቡ መብላት ያቃተው ነው እሱን። ነገር ግን ወደዚህ ሀገር የሄልዝ የጤና ምግብ እየተባለ በብዙ ቦታዎች እየገባ ነው። ይሄ ሁሉ የኛ ልዩ ነገር ነው። ምግባችን ጣፋጭ ነው። ማዛው ደስ ይላል። you know ይሄ ሁሉ የኢትዮጵያዊነት ኩራት ነው። አሁን የተለየ ታሪክ አላት። የረጅም ጊዜ ታሪክ አላት። የሚያኮራ ታሪክ አላት። ከብዙ የውጪ ወራሪዎች ታግላ ኢትዮጵያ ነጻነት አስጠበቀች ሀገር በመሆኗ በዚህ በኩል ታሪኩ እጅግ የጎላ ነው። በሌላ በኩል ታሪክ ባህሏ ደግሞ ራሱን የቻለ ትልቅ የምትኮራበት ባህል አላት። በማንኛውም ቦታ በማንኛውም ጊዜ ቢሆን ኢትዮጵያውያንን መለየት ይቻላል። የውጭ ሀገር ሰዎች ሳይቀሩ ኢትዮጵያውያንን ኢትዮጵያውያን መሆናቸውን በቀላሉ የሚለዩበት ጊዜ አለ። ይሄ እንግዲህ ኢትዮጵያውያን ሁናቴያቸው አነጋገራቸውም ሳይቀር አረማመዳቸው ሳይቀር አለባበሳቸው አበላላቸው አስተሳሰባቸው ስለማንኛውም ነገር ቢሆን እና ብዙ ኢትዮጵያውያንን የተለዩ ሆነው የውጭ ሀገር ሰዎች የሚያገኙበት ጊዜ ብዙ ነው። ይሄ እንግዲህ ከባህሏ ረጅም ጊዜ የኖረ ባህል እንደማንኛውም ነገር ሲጣራ ሲበጠር ሲነፋ ኖሮ ትኑ ፍሬው ነው ያለው እና ያ ባህል ኢትዮጵያውያን ልዩ ሰዎች ያደርጋቸዋል። የተለዩ ሰዎች ያደርጋቸዋል በብዙ መንገድ በብዙ ረገድ እና ብዙ ሰዎች ያከብሩታል። የውጪ ተመልካቾች አንድ ለምሳሌ በዚህ ሀገር አሁን እየታወቀ የሄደ አንድ ነገር አለ። ኢትዮጵያውያን ስራ ይወዳሉ መስራት ይወዳሉ። የስራ በስራ ሰዓት ብዙ ችግር የለባቸው። በስራ ጊዜ በቦታቸው ይገኛሉ በሰዓት ይገኛሉ። ስራቸውን ያከብራሉ። ራሳቸው ለራሳቸው ስራቸውን ይፈጥራሉ። ይሄ ሁሉ የሚያስከብራቸው ሆኖ ተገኝቷል። እና እንዲህ ያሉ ኢትዮጵያውያንን የሚያስከብሯቸው ከታሪካቸው ከባህላቸው ተያይዘው የመጡ የተወረሱ ብዙ ነገሮች እንዳሉ የታወቀ ነው። እና ብዙ የውጭ ሀገር ሰዎች ያውቃሉ። ይሄንን ለብዙዎች እንግዳ አይደለም ማለቴ ነው። ምናልባት በሚገባ ያላወቅ ነው እና ያላከበር ነው እኛው ራሳችን እንሆናለን በአሁኑ ሰዓት። ምክንያቱም በዚህ ባጭሩ ባለፉት 40-30 ወይም 40 ወይም ወደ 50 የሚጠጋ ዘመን ውስጥ የደረሰው ዝብርቅርቅ የብዙዎችን ሀሳብ በብዙ መንገድ አወናብዶታል። አጥርተው እንዳያዩ እንዳይጠይቁ እንዳይመረምሩ በራሳቸው የሆኑበት ጊዜ ነው። ስለዚህ እንግዲህ አሁን ትልቁ እንደነው የሚባለው ተግዳሮት ለኢትዮጵያውያን ወጣቶች በተለይ ይሄ ነው። ታሪኩን ማወቅ ባህሉን ማወቅ የራስን
ባህልና ታሪክ ማወቅ ራስን የማወቂያ ትልቁ ዘዴ ትልቁ መንገድ ነው።